የምነግራችሁ ነገር በጣም ያሳዝናል። እጅግ በጣም ያሳዝናል። የተፈጠሩ ከአመት በፊት ነው። አንድ በጣም የምወዳት ልጅ ነበረች። አንዛ አስታውሰው ራሱ ያመኛል። እቺን ልጅ በጣም ነው የምወዳት። በጣም ከሳት ለይቶ መኖር ለኔ ሲኦል ነው። እና ለምን አትጠይቃት ማሉኝ ጋጦኞች። ጠይጄ ጠየቅኳት። አረበስማ እሺ አለችንና እንዴት ደስ እንዳለኝ መጀመሪያ የምወዳ ማማዬ ነገርኳት። ከዛ ለባባ ለጓደኞቼ ሲነግራቸው እነሱም በቃ ደስታ ሞሉና በቃ በጣም ጥሩ የሆነ ጊዜ ነበር። ከዛ የጋብቻ ጥያቄ ማቀረብኩላት። ይሄም በጣም ደስ አላትና በቃ ጋብቻ ሆነ። ሰው ተጠራ። እንዴት የመሰለ ትዳር ተመሰረተ። ይህን ግን የሁለት ቀን የሶስት ቀን ደስታ ብቻ ነው የነበረው። ታዲያ ባልተጠበቀ መልኩ ሚስቴ አይ እኔ አሞኛል እዛ ሶፋ ላይ መተኛት አለብህ ካለችኝ፣ ወይ ደግሞ እኔ እዛ ተኛለሁ አንተ እዛ ትተኛለህ እንጂ አብረን መተኛት አንችልም አለችኝ። ግራ ገባኝ። እንዴ ምን አይነት ንግግር ነው? ታዲያ ካመመሽ ችግር የለውም እኔ ሶፋ ላይ እሄዳለሁ እንጂ አንተማ እዚህ ነው የምትኙ ሲላል፣ ያው በዛ የጀመረ እንደ ቀልዱ አንድ አመት ሆነ። ታዲያ ከአንድ አመት በፊት የተፈጠረ ጉድ ይበሳል። ትናንትና ወደ እኔ መጣ። ደግሞ ፀሐይ ነው የምትመስለው። ከሰዓት በፊት ስለነበረ ያው ሌሊት ነው ብለው ኳ ኳ ኳ ታርጎለሽ ማን ነው ሲላት፣ እንዴ ከእኔ ሌላ ሰው ምን ይመጣል ብለ ነው ብላ ብርግድ አድርጋ በሩ ለእኔ የገባች። እንዴ ምን ነው በሰላም ነው አልኳት። ምክንያቱም አንድ አመት በፊት ብቻ ነው አብረን የተኛ ነው። አይ ሰላም ነው። ምን ነው ረሳው እንዴ አለችኝ። እንዴ እኔ እና አንቺ እኮ የሚስታወስ ነገር የለንም። ምንድን ነው ማስታውሰው አልኳትና ፈገግ ብላ ያሳቀች ወደ እኔ መጣ። አጠገቤ ላይ ቁጭ ብያ። እንዴ ነገ እኮ የፍቅራን ቀን ነው አለችኝ። ኧረ በስመ አብ የፍቅራን ቀን የሚባል በአንና በአንቺ መካከል አለ እንዴ? እኔን አንቺ በተገባነው ቀን አመት ሞላ። ታዲያ 364 ቀን በሀዘን ቁጭ ብዬ ነበርኩ። አሁን የፍቅር ቀን ነው እንደሰት ብትለኝ ምን ይጠቅመኛል? በጣም አሳዝናል። ቃል ኪዳን እኮ ክቡር ነው። ባይሆኑም ችግር የለው ካልሽ እናሳልፎ፣ ግን ቫላንታይን ዴይ ካለፈ በኋላስ እንደ በፊቱ ልንለያይ ነው ብዬ ያለቀስኩና አንለያይም። አሁን እኮ እኔም የቫላንታይን ዴይ ትርጉም በደንብ ገብቶኛል። ቫላንታይን ዴይ ስለሆነ ሳይሆን እኔ እናንተ አብረን መኖር ስላለብን ነው የመጣው አለችኝና፣ እስኪ ዛሬ ቫላንታይን ዴይ ስለሆነ ነው የተደሰትኩት ወይስ ይህን ደስታ ነገ ከፊቴ ዞር ብሎ ይሄዳል? ይሄ ጥያቄ ሆኖብኛል። በሉ ቻው፣ ዳነው ሁኑ።